በሶስተኛ ዙር በአካልና በኦንላይን ዮጌሻ የዩቲዩብ ስልጠና ያንደኞች አንደኛ ልዑል ፍቅረ ስላሴ። ልዑል እንኳን ደስ ያለህ። በጣም እድለኛ ነህ። በከባዱ ድድር ነው ያሸነፍከው። ውስጤ ያለውን ተሰጥኦ እንዳወጣ ያደረገኝ ቦታ ነው እና ይሄ እንደ የነ ቦታዎች ኢትዮጵያ ውስጥ በጣም መብዛት የሚገባቸው ቦታዎች ናቸው እና በዚህ አጋጣሚ በብዙ ፈተና ውስጥ ሆኜ በብዙ ችግር ውስጥ ሆኜ እዚህ ቦታ ላይ መጥቼ ይሄን ድል ማድረጌ ለእናቴም በጣም እንደማኮራሽ በጣም ተስፋ አደርጋለሁ። በጣም ነው የምወድሽ አባቴን ቤተሰቦችን ሁላችሁንም በጣም ነው የምወዳችሁ። እግዚአብሔር ከዚህም በላይ በቃ እውነት ምንም ቃላት የለኝም። ማወራውን ቃል ራሱ አሁን እያወቅኩት አይደለም እና ብቻ በቃ በጣም ነው የምወዳችሁ። እንግዲህ ክቡር ዶክተር ቢኒያም በመጠን ዋካችሁ ከመቀመጣችሁ ከፍ ብላችሁ አንድ የኛ ተማሪ የነበረ ልጅ እጅግ ድንቅ የበጎ አድራጎት ሥራ ሰርቷል። በዚህ በሰራው በጎ አድራጎት ሥራ ደግሞ ቤተክርስቲያናችን ልትሸልመው እዚህ መጥተዋልና የሚሸልመው ወንድማችን ያብስራ ወንደሰን ይባላል። ለያብስራ ስሞክ ያለ ጭብጨባ። ያብስራን ለመሸለም ደግሞ የመጡት መላከ ሰላም ፍስሐ አራጌን ደግሞ እባካችሁ ሞክ ባለ ጭብጨባ ወደዚህ ጋብዙልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያቺ ቤተ ክርስቲያን ከላስቲክ እንድትወጣ ያደረገ ልጅ ይሄ ነው። የነበረብን ዕዳ 4 ሚሊዮን ነበረ። 5 ሚሊዮን ብር ነው ሰብስቦ የሰጠን። እየንተሃዱ 30 ወስሳ ወመይተ አንዲት ስንዴ ፍሬ ከመሬት ስትወርቅ በግሯ ታፈራለች በዛሏም ታፈራለች 30 ፍሬ 60 ፍሬ 100 1000 ኩንታል ትሆናለች ስለሚል የዚህ ልጅ ምሳሌ የሸቱ ከ40 ከ60 በላይ ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የኢትዮጵያ የሌሎች እምነት ተቋማትም ስለሚሰሩ ይሄን ልጅ አርአያ አድርጋችሁ ገና ተማሪ ሆኖ 5 ሚሊዮን ብር ሰብስቦ አንድ ቤተክርስቲያን ከሰራ ነገ ወደ ስራ ሲገባ ምን ያክል እንደሚሰራ እንድትማሩበት በእናንተ በዘመናዩ ከዚህ ቀጥሎ ስጦታለች። በመጀመሪያ ያቡየን የወለደው ወንድማችን እሸቱ ነው ወደዚህ ወደ መድረክ መጥቶ የዶንኪ ቲዩብን የመጀመሪያውን ሽልማት ይቀበለን ዘንድ በፍቅር በትህትና እጠይቃለሁ። ክቡር አባታችን ይሰጡታሉ። እኔ ግን እንደዚህ ስላነባዋለሁኝ ሰላም እግዚአብሔር ይድረሶ ይያልን። እርሶ ትውልድን ለመቅረጽና ለማነጽ በከፈቱት ተቋም የእርሶ የሥራ ውጤት ከሆኑ ተማሪዎች መካከል ወጣት ያብስራ ወንዶሰንና የቃልፍሬ ዳዩ አራዝ ሊወጣ አባት ያለችውን የካራ መስቀለ ሰላም ቅዱስ ስላሴ ቤተክርስቲያን ከባንክ ዕዳ ለማሰረዝ የእርሶ የማስተማር ብቃት በመሆኑ ይህንን በጎ ተግባር ተበረታተው ይቀጥሉልን ዘንድ ይህንን የምስክር ወረቀት እንሰጥዎታለን። ለወንድማችን ወጣት ያብስራ በተመሳሳይ ሰላም እግዚአብሔር ይድረሶ እያልን እርሶም በ2016 ዓ.ም የካራ መስቀለ ሰላም ቅዱስ ስላሴ ቤተክርስቲያን በባንክ ዳ ሐራጅ ሊወጣ አባት ያለችውን ቤተክርስቲያን ለመታደግ የቀረበለቱን የድረሱልን ጥሪ በማህበራዊ ሚዲያው በቲክቶክ ተከታታይ 10 ቀናት በማልትና ሌሊት ከቦታው ተገኝተው ቤተክርስቲያኑ የነበረባትን ዕዳ ብር 4 ሚሊዮን በማሰረዞ ዛሬ ሚያዝያ 19 2016 ዓ.ም በወጌሻ ማሰልጠኛ በመረቆ ደስታችንን የገለ ጥን ይሄን የምስክር ወረቀት ከግሩም ጋር እንሰጣለን። የቃል ፍሬ ተመጫለሽ እሷንም እንደዚሁ ተቀበሉልን። እሺ ክብረት ይስጥልን። እኔ ከደብረ ማርቆስ አካባቢ ገጠር ከምትባለው ቦታ ላይ ነው የመጣሁት። የእውነት ለመናገር ያለበትን ሁኔታ ምናምን ታውቃላችሁ ማለት ስሜቱ
ብዙ ጓደኞችን ካጠገብ ያትቻለሁ። ግን ፖለቲካ በጣም ከመጠሉት ወጣቶች ውስጥ አንዱ ነኝ። ግን እኔ ቪዲዮ አይነበር ለሄራ ሰዓት ነው የሚቆየው። ምክንያት አያድንም ተብለን ተነገረናል። መጽሐፉም ላይ ስለተጻፈ ማለት ነውና ቪዲዮ እየተመለከቱ ባለበት ሰዓት ፊልም ተቀጠቀጣለ አንተ አይደል እንደዚህ ያለ ወቅት ባለበት ጊዜ ምናምን እየተባለ የራሳችን ይጓል እንደገና ጓደኞቻችን ይጓል ሱ በህይወት ኖረን እንኳን እዚህ ለይህን ነገር ለማናገር ስለመጣሁኝ በጣም አመሰግናለሁ። ወዳቻለሁ። እዚህ መድረክ ላይ እንድገኝ ስለረዳኝ ስለልዑል እግዚአብሔር ከነናቱ ክብር ምስጋና ይግባት። መናገር ፈልገው በፍጹም እንደዚህ አይነት ሰው አልነበርኩም። ስል ምክንያት አለኝና ምንድነው እሸቱ በጣም ነው ማመሰግነህ፣ ፍጼ በጣም ነው ማመሰግነው። ዩ ሜክ ሚ ዲፍረንት በጣም ልዩ ሰው አድርጋችሁኛል። እኔ መጣሁት ከኳታር ስላሴ ነው። እግዚአብሔር መስገን ያበረረ ያመጣኝ እዚህ ቦታ እንድቆም ነው። ረዳቴ አምባዬ መጠለይ ቅዱስ ስላሴ ወይ ክብር ምስጋና ለርሱ ይሁን ብላለሁ። አመሰግናለሁ። እሺ በጣም አመሰግናለሁ። ብዙ ነገሬን አስተካክሎልኛል ማለት ከነበረኝ ማንነት አንጻር ማለት ያው ብቻ ያው ምን ልበላችሁ እንደዚህ የነበረ ሰው እንደዚህ እንደመዞር ማለት ያው እግዚአብሔር በእሸቱ ምክንያት እንደዛ እንደለወጠኝ ስላመንኩ ስለዚህ ቢያንስ አንድ ቀን አግኝቼው ቴንኪው ልበለው ብዬ ነበር ወጌሻ የመጣሁት። ከዛ በኋላ እንግዲህ እሸቱና ፍጹም የመጀመሪያ ቀን ስገባ እሺ አግኝቼው ሰላም ብሎኝ ኬት ነው የመጣችሁት ምናምን ብሎን ነው አክፎን ያስገባ ሁላችንም። እዛኔ ልክ እንደጨረሰ ግቡ ከመለኝ ሂድ ቢለኝ ጨርሻለሁ ቢይ ደስ ይለኝ ነበር ማለት የመማር አቅም ፍላጎት ምናምን ሳይሆን በቃ ሶሻል ሚዲያ ለኔ አይደለም ብዬ ነበር ማስበው። ከዛ በኋላ ግን ያው የረጅም ጊዜ ጸሎቴ እንደመለሰልኝ አምናለሁ አቃለሁ። ፍጤና እሸቱ እንደ ቴኒስ ኳስ ተቀባብለው ደግሞ ሌላ ፋሲካ አወጡ ከውስጥ። ለዛ አሁን ለመመረቅ በቅቻለሁ። ለማንኛውም አመሰግናለሁ። እዚህ ቤት ለመጀመሪያ ጊዜ ከረገጥኩበት ግሬ ካረፈበት ቀን ጀምሮ እስከ ዛሬዋ ቀን ድረስ አንድ ቀንም ላለመቅረት ብቻ ላለመርፈር ስጠነቀቅ ቆይቼ እዚህ ደርሻለሁ። ይህ እንዲሆን ደግሞ ምክንያት የሆነው የመምህሮቻችን ያሰልጣኞቻችን የማስተማር አቅምና ክህሎትን በደንብ አይቼበታለሁ። እዚህ ጋር ለመጨረሻ ጊዜ ብዬ መውረድ የምፈልገው እኛ ወጌሻዎች ነን ተማምናል ወጌሻዎች ነን አይደል? በምንችለው ሁሉ ሀገራችን ከገባችበት አዘቅት ይህንን የማህበራዊ ሚዲያ ስብራት እንጠግናለን ብለን ቃል ገብተናል፣ እናደርገዋለን። እዚህ መድረክ ላይ ስንመጣ ሁላችንም እሼን ነው የምናውቀው። እሼን ለአምስት ለስድስት ዓመታት በሶሻል ሚዲያ እናውቀዋለን። እንደሚታወቀው በጎ መግባራቶችን ይሰራል። ግን እዚህ ስንመጣ ደግሞ ያገኘ ነው የበለጠ ሆኖ ነው አይደል እሼን? ግብረ ገብነቱ በዚህ ዘመን ያለ ሳይሆን በድሮ ዘመን የነበረ የሀገር ሽማግሌ ነው የሚመስለው። እና እግዚአብሔር እድሜና ጤና ይስጥልን። እግዚአብሔር በበረከት ቤተሰብህን ይጎብኝልን። ከዚህ የበለጠ ሰርተህ ደግሞ እንዳንተ እኛም እንደዚህ የበለጠ ነገር ሰርተን መልካም ነገር አድርገን ለአንተን ስምህን ምናስነሳ ማናስወቅስ የእውነት ኢትዮጵያን የምንረከብ። ወጌሻ ማለት የተሰበረ የሚጠግን ማለት አይደለ? የእውነት ኢትዮጵያን ለመጠገን እግዚአብሔር ይፍቀድልን፣ እግዚአብሔር ይርዳን። ደግሞ እናደርገዋለን። ከመጣን በኋላ ግን ሁላችንም በእሱ ተጠመድን። በቃ ፍጹም ፍጹም ሆነ። ፍጽም ይሄ ሁሉም ተማሪ ላንተ ያለውን ፍቅር የሚገልጽበት እዚህ ጋር ያዘጋጀነው ጋቢ ነው። ጋቢ ደግሞ የሚሰጠው በባህላችን በኢትዮጵያውያን ባህል ለሙሽሮችና ለአባቶች ነው። እዚህ ጋር የምናያቸው ሰዎች ደግሞ እሼና ፍጹም ሁሌም አዲስ ናቸው። ሁሌም እንደ አዲስ የምንናፍቃቸው፣ ክላስ በመጣ ቁጥር ለማየት የምንጓጓቸው፣ እንደገና ደግሞ አባት ናቸው። የሆነ ነገራችንን መተን እዚህ ጋር አራግፈንባቸው የምንሄድ እያንዳንዱን ነገራቸውን ከህይወታቸው እየተነሱ ሲያስተምሩን፣ ሲነግሩን፣ ሲያሳውቁን ብዙ ነገራችንን አቅልለን ብዙዎቻችን ተቀይረንባቸዋል። ይሄኛውን ደግሞ ከጠንካራው ልንድ ጀርባ መልካም ሴት አለች በሚለው ለባለቤታቸውን ይሰጡልን። ስጡ። እግዚአብሔር ይባርክልን። ስሙ ይመር ውሃ በግብሩ ስሙ ያስታውቃልና የሰው ልጅ ምግባሩ የጤና ቀሚስ ያልብስልን። እግዚአብሔር ይባርክልን።
ይሄም ለባለቤታቸው ይدرسልን እግዚአብሔር ይባርክልን እግዚአብሔር ይቀድስልን። ከኳታር ነው የመጣውትና ሳልናገር ቢሄድ በጣም ቅር ይለኛል ያለች አንድ እህት አለችና ሞቅ ያለ ጭብጨባ እስኪ ወደ መድረግ አብዛስ። ከልብ ከልብ አመሰግናለሁ። ሳላመሰግን ማለፍ ስለማልችል ብቻ ነው ቆይቻለሁ ማመስገን ከፈለኩ። ምናልባት አርባ ሀገር ስላለን ሁሉ ነገር ይሞላልን ሁሉ ነገር ይተሳካልን ይመስለናል። ግን በሰዓቱ ውስጤን አንጀቴን ወይም ማንነቴን ያወቀው አንድ ሰው ነበር። እሱም እሸቱ መለሰ። ከልብ አመሰግናለሁ። እዛ ቦታ ላይ ያለው ልጄ ወጌሻ መማር እንደሚፈልግ ሁሌ ነግረኝ ነበር። ግን አልችልም ነበር መልሴ። አንደኛ አለፈ ሁለተኛ አለፈ እናቴ ምን ሲለኝ አራተኛ ላይ እንገናኝ ወይ አምስተኛ ላይ እለው ነበር። ግን ለሸቱ ወዲያውኑ እሺ ልጄ ወጌሻ መማር ይፈልጋል ስለው ዛሬውኑ ይመዝገብ ዛሬውኑ እኔ ጋር ይምጣ ሙሉ ወጪውን እኔ ሸፍንለታለሁ አለኝ። በሰዓቱ ግን 10 ብር ብቻ ነበር የነበረኝና መናገር አልቻልኩም ለልጄ። ዛሬ ሂድ ልለው አልቻልኩም። በስንት መከራ ኢንተርኔት ፈልጌ ነበር የነገርኩትና ከዛ በኋላ ግን ነገሮች ሁሉ ተሳክቷል እግዚአብሔር ይመስገን። ልመረቅ ነው ሲለኝ ደሞ ታመምኩኝ። ስታመም ወደ አገር ቤት መምጣት ስለነበረብኝ ልክ አገር ቤት ልመጣ ነው እያሰብኩኝ ነው መቼ ነው የምትመረቀው ስለው ቅዳሜ አለኝ። ባስቸኳይ ህመሜ ወደ አገር ያስገባ ነበር። ልክ አገር ቤት ስገባ ደግሞ ከህመሜ ወይም እግሬ ከመራመድ አይችልም ነበር መራመድ ችዬ ዛሬ ቆሜያለሁ ከፊታችሁ። አመሰግናለሁና እግዚአብሔር ልጄን ናትዬ ወደሃለሁ አከብራለሁ ነግሬዋለሁ ለእሼ ልጄን እንደ ልጅ ሄልኝ ማንንም የለኝም ብየው ነበር። ዛሬ ግን ይሄ ሁሉ ሰው አለውና ለፈጣሪ ይሄንን ቀን ለሰጠኝ አምላክ ወይም እዚህ ሀገር እንድገባ ያደረገኝ ካለ ምክንያት አይደለም ምክንያት ነበረው እዚህ ጋር እንድቆም ነው እንጂ ምንም በሽታ እንደሌለብኝ ዛሬ አይቼዋለሁ። አመሰግናለሁ ተባረኩልኝ። የትጥቅ ስኬትን ለማምጣት ከሚያስፈልጉ ግለሰባዊ ትጥቆች መካከል ዋነኛው ትጥቅ ነው። የትጥቅ ዲሲፕሊን ይባላል። የጀመሩትን የመቀጠል ዲሲፕሊን፣ ጸንቶ የመቀጠል ዲሲፕሊን፣ የትኛውንም ከአለት የተነከረ ፈተና የማሸነፍ አቅም አለው። የጀመረውን የመቀጠልና ጀምሮ የመጨረስ ዲሲፕሊን ያለው አንድ የማይታወቅ ሰው ሐሳብ ላይ ከሚራቀቁ ብዙ አዋቂዎች የበለጠ ውጤት ያመጣል። ዲሲፕሊን መነቃቃት ሲቀዘቅዝ ፍላጎት ተሸክሞ ሩጫውን የሚያስጨርስ ውስጣዊ ጡንቻ ነው። የመፈጸም ጡንቻችሁን አፈርጥሙ። የመቀጠል ጡንቻችሁን አፈርጥሙ። ማፈርጠሚያውም መንገድ ስሞል ስቴፕ ይባላል። ጫዋታው ተጀምሯል። ህጉን አክብሮ መጫወት ይገባል። ህጉ ዘርቶ ማጨድ ነው። የዘራችሁትን እንደምታጭዱ ከልባችሁ በማመን ጸንታችሁ ቀጥሉ። ከጸናችሁ የምታጭዱት እጥፍ ድርብ ነው። ፈተና አትጥሉ። ያልፈተነ ነገር አይለውጥህም። ካልተጋፈጥክ አትጠነክርም። ለመለወጥ ስትሞክር የሚያታግልህ ነገር አትጥላው። እሱ ነው ጡንቻህን የሚያፈረጥመው። እሱ ነው ከፍ ብለህ እንድትበር ክንፍህ የሚሰጥህ። ሌሎች ከፍ ብለው ስለሚበሩና የሚበሩበት አየር ስላለ መብረር ይቻላል ማለት አይደለም። በመውደቅ በመነሳት ውስጥ ነው ያንተ የግል ክንፍ የሚጠነክረው። እዚህ ጋር አንድ ነገር ለነግራችሁ ፈልጌ ነው። እንግዲህ የእጩ ታሪክ ይላል። ሁለት ጓደኛሞች ደን ውስጥ ሄደው ወክ ያረጉ ነበርና አንደኛው ወጣ አለና ወደ መሬት ሲመለከት አንድ እጭ ቢራቢሮ የሚሆን እጭ ይንከባለልና እጩን አይቶ ቁጭ ብሎ በያት እጩን ፈልቀቃ መውጣት አልቻለች። ስለዚህ ቢጠብቅ እጩን ፈልቀቃ አትወጣም። ስለዚህ እሱ ምን ላርጋለ ለምን አላግዛትም አለና በእንጨት እጩን ፍልቅቅ አረጋላትና እንድትወጣ አረጋት ማለት ነው። እሱ ያሰበው ምንድነው እጩን ሲፈልቅቅላት በራ እንድትወጣና ስትበር ማየትን ይፈልገው ማገዙ ነው በሱ ቤት ማለት ነው። ስለዚህ መጨረሻ ላይ እጩን ቢፈልቅቅላትም ግን እዛው ተንፈራፍራ ሞተች። እኔ ለማገዝ ነው ሞከርኩት ለምን ሞተች ብሎ ሲያይ ምንድነው የሆነው ለካ ወጣ ምትበርበት ክንፍ ታገኘ ነበር ይጠነክረ ነበረው በምን ሂደት ነበር እጩን ሰብሮ ለመውጣት በመታረገው ትግል ነበር። ስለዚህ ትግሉ ነው ምን የሚሰጠው ከፍ ብሎ ለመበረር የሚያስችለውን ክንፍ የሚሰጠው የሚያጠነክረን ትግሉ ስለሆነ ትግሉን አትጥሉት ነው። በህይወት እስካለህ ድረስ ጫዋታው ይቀጥላል። ከደከመህ እረፍ እንጂ ጫዋታውን አታቁም። ፈጽሞ ፎርፌ አትስጥ። ተጫወት
መጀመሪያ ልትሸነፍ ትችላለህ። መራመድን ካላቋረጥክና ራስን ማስተማር ከቀጠልክ ከመሸነፍ ወደ አቻ ከአቻ ወደ ማሸነፍ ትሻገራለህ። አሸናፊነትን የሚያስቀጥለው መሸነፍን ችሎ የዘለቀ ጫንቃ ነው። እንዳትዘናጉ፣ ምርጥ ነገር ሁሉ ውድ ነው። ውድ ዋጋ ያስከፍላል። ህመም አለው፣ ድካም አለው፣ መጽናት ይጠይቃል። ፍሬው ግን ጣፋጭ ነው። ከሰማይ በታች ጸንቶ የሚቀጥልን ሰው ያህል አስማተኛ የለም። ጊዜ ከሰጠኸው ተአምር ያሳይሃል። ከመድረስ በላይ መጓዝን ውደዱ። እያንዳንዱን ድላችሁን በሚገባ አጣጥሙ። ከድላችሁ አንዱ ጀምራችሁ የጨረሳችሁት ይህ ስልጠና ነውና እንኳን ደስ ያላችሁ። አሸንፋችኋል። ጨዋታው ጀምሯል። ፎርፌ የለም። አመሰግናለሁ። በመቀጠል አርቲስት ገነት ንጋቱ ሁለተኛ በኦንላይን የወጣውን ታበስርልናለች። በጣም ብዙ ተማሪዎች ናችሁ። በጣም ደስ ይላል። በጣም ብዙ ሰው ይነግረኛል ስለ እሼ ወጌሻ። እኔም አውቃለሁ። የሚነግሩኝ ደግሞ ሌሎች ዊትነሶች አሉ፣ ምስክሮች አሉ፣ በርካቶች እና ዩቲዩበሮች ማለት እንደ እኔ ሌሎችም እንደዚህ ስራ ላይ ያሉ ሰዎች ማለት ነው። በጣም የሚገርም ለውጥ እያመጡ እንደሆነ ይነግሩኛል። በነገራችን ላይ እኔም ዩቲዩብ እንድከፍት ካረጉኝ ሰዎች ዋነኛው እሸቱ ነው። አመሰግናለሁ። ዝም ብዬ ሳስብ ሁለተኛ ወጣው ሰው በጣም ልቡ ድውዱ ይላል። ቆየቱ ጋር ሁለተኛ ወጣው ሰው ይልፈልግም። በሶስተኛ ዙር በኦንላይን የወጌሻ ዩቲዩብ ስልጠናን በሁለተኛነት ያጠናቀቀው ወይም ያጠናቀቀችው አቤት ደስ ሲጸጥ ሲል ዮሐንስ መንግስቱ። እንኳን ደስ ያለ። ለዚህ ሰዓት ለዚች ደቂቃ እቺን ዕለት እንዳያደረገኝን እግዚአብሔርን አመሰግናለሁ። ከናዝሬት ቅዱስ ገብርኤል ካቴድራል ፈለገ ሰላም ዘመላእክት ሰንበት ትምህርት ቤት ነው የመጣሁት። ሰንበት ትምህርት ቤቱ ፈለግ ሚዲያ የተሰኘ የዩቲዩብ ቻናል ከፍቶ ስራዎችን እየሰራ ይገኛልና ለዚያ በቃችን ይሷ ስለሆነች ፈለገ ሰላም ዘመላእክት ሰንበት ትምህርት ቤትን ከልብ አመሰግናለሁ። ሁላችሁም ወዳችኋለሁ። አመሰግናለሁ። አሁን ደግሞ በአካል ትምህርት መርሃ ግብር ሁለተኛ የወጣውን ተማሪ የሚያበስርልን አርቲስት ሰራዊት ፍቅሬ ነው። አርቲስት ሰራዊት ፍቅሬን ወደ መድረክ በከፍተኛ ሞራል ጋብዙን። ከዚህ ወንዝ ነው የምትመስሉት። በጣም ነው ደስ የምትሉት። እንኳን ደስ አላችሁ፣ እንኳን አደረሳችሁ ለዛሬው ቀን። እሺ ያው ቃልህን ተግባራዊ አላረኩም ልክ እንደገኒ። ወደፊት እዚህ ተምረን እንከፍት ይሆን። እዚህ ደግሞ ስትማሩ ግብረ ገብም ነው መሰለኝ አንድ ላይ የሚያስተምሩ። የምትናገሩት ሁሉ በትህትና የተሞላበት ነገር ነውና ይህንን ትህትናችሁን እስከ መጨረሻው ያዝልቅላችሁ። በሶስተኛ ዙር በአካል የወጌሻ ዩቲዩብ ስልጠናን በሁለተኝነት ያጠናቀቀችው ወይም ያጠናቀቀው ያብስራ ወንደሰን። አላልኳችሁም? የትህትና ሁሉ ትምህርት ቤት ነው፣ የግብረ ገብ ትምህርት ቤት ነው። ያው ከምንም በላይ መጀመሪያ ማመስገን የምፈልገው ሰሚነሽ ኪዳነ ምህረትን ነው። በጣም ነው ማመሰግናት፣ በጣም ነው መወዳት። ለዚህ ቀን ስለበቀው በጣም ደስ ብሎኛል። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ እና ቲክቶክ ጓደኞቼ እንዳለ በሙሉ አመሰግናለሁ። በጣም ወዳችኋለሁ። እሺ በጣም ነው የምወድህ፣ በጣም ነው የማከብርህ። አርአያዬ ነህ። በጣም ብዙ ጊዜ በቪዲዮም ሰርቻለሁ ስለ እሸቱ ተናግሬ አልጨርሰውም። እሺ በጣም በጣም ነው የማከብርህ። ለእኔ ሮል ሞዴሌ ነህ። ሁሌም አንተን አስደስታለሁ። ተማሪ ነኝ፣ እዚህ መጥቼም ስለተማርኩ በጣም እድለኛ ነኝ። እኔ ገና ምንም አላቅም። እኔ 500 ሺህ ፎሎወር ስላለኝ ሳይሆን ምንም አላቅም። እኔ እንደ አዲስ ነው የሰራችሁኝ እና በጣም አመሰግናለሁ። ወዳችኋለሁ ሁላችሁ። እናመሰግናለን። በመቀጠል በድጋሚ ወደዚህ ምጋብዛት አርቲስት ገነት ንጋቱን
አንደኛ ለወጣው በኦንላይን ትምህርት መርሃ ግብር ታበስረልናለች ማለት ነው። ገነት ንጋቱን በድጋሚ ባካችሁ። በሶስተኛ ዙር በኦንላይን ዮጌሻ ዩቲዩብ ስልጠናን በአንደኝነት ያጠናቀቀው ወይም ያጠናቀቀችው ትግስት ጣሰው ዌልካም። እንኳን ደስ ያለሽ ሚና፣ እንኳን ደስ ያለሽ። ተረጋጊ እንዴ። እሺ እሺ፣ ምን ተሰማሽ? አሁን ደንግጫለሁና በመጀመሪያ ማመስገንም ፈልገው እግዚአብሔርን ነው። ለዚህ ክብር ባልደገኝ እግዚአብሔር ተመሰገነ። በመቀጠል በጣም ላመሰግናት ጀግና አሪያ ምሳሌ ናት ልላት እምችለው እናቴን ነው። ምክንያቱም እኔ ልጇ ነኝ። ቶኪዬን የመጡትና 3 ወር ነው የተማሩት። 2 ወር ከ15 ቀን ገደማ ታማ ሆስፒታል ውስጥ ተኝታ ነበረ እና ህመሟን እና ቪዲዮን አንድ ላይ አድርጋ ነው ተምራ ይህን ቪዲዮ ሰርታ አንደኛ ለመውጣት የበቃችን ነው። ቃላት የለኝም። እግዚአብሔር ተመሰገን ይሁን። ጀግና ናት ልል ነው የምችለው። በነገራችን ላይ ከፊታችን ሰኞ ጀምሮ እስከ ሮብ ድረስ ግንቦት 12 እስከ 14 ከምሽቱ 2 ሰዓት እስከ ሌሊቱ 6 ሰዓት ብቻ ማታ ማታ ላይቭ እንገባለን። ለምን? ከእናንተ እጹብ ድንቅ ልጆችን ለመቀበልና እናንተን ለመሸለም ከ30 ሺህ እስከ 50 ሺህ ብር ልንሸልማችሁ ተዘጋጅተናል። እናንተስ እጹብ ድንቅ ልጅ አዘጋጅታችኋል? በእለቱ እየደወላችሁ በመጠቆም መሸለማችሁን አረጋግጡ። ላይቭ እንገናኝ። የፊታችን ሜይ 27 ዋሽንግተን ዲሲ ለምናቀርበው ስታንዳፕ ኮሜዲ ትኬቶቹን እዚህ ስር ባለው ሊንክ አሁኑኑ ያዙ። ስለማይደገም እንዳያመልጣችሁ። ከምስራቅ አፍሪካ ተነስቶ በአሜሪካ የጤናማና ስኬታማ ቢዝነስ ባለቤት መሆን የሀገር ኩራት ነው። የቢዝነሱን ብራንድ አሳድጎ ገበያውን መቆጣጠር ደግሞ አስቁሞ ያስጨበጭባል። ስለዚህ የእርሶ ምርጥ ብራንድ የሚነግስበት ጊዜው አሁን ነው። አሜሪካ ድረስ በአካል መተን ድርጅቶን በዶንኪ ቲዩብ ለማስተዋወቅ ዝግጅታችንን ጨርሰናል። እዚህ ስር ባለው ሊንክ ቀድመው ቦታ ያዙ። ጾም ተፈቷል፣ እየመጣልና ስቃችሁ ነው። ማን እንዳገር ኮርፖሬት ሾው ለድርጅታችሁ ከፍተኛ አመራሮች፣ ለማኔጅመንት አባላት፣ ለሲኢኦዎች የሚመጥነውን አዲሱን ማን እንዳገር ስታንዳፕ ኮሜዲ ድርጅታችሁ መተን እንድናዝናናላችሁ ከፈለጋችሁ እዚህ ስር ባለው ሊንክ አሁኑኑ ተመዝገቡ። ተዝቆ የማያልቅ ሚበላ ባምሮ ፍጹም ተዘርዝሮ መቼ ተጨረሰ የሰው ማለሸት ሐሰትን የምጸየፍ የማልሰብክ ጥላቻ። አዎ አዎ፣ ወጌሻ ነኝ። አንድ ነገር ማለት የምፈልገው ለእናንተ ለተማሪዎች፣ እግዚአብሔር በምን ያህል መጠን እንዳከበራችሁ ምን እንዳሰበላችሁ አይታችኋል። በዚህ ጉዞ ውስጥ በዚህ 3 ወር ውስጥ እናንተ ያሰባችሁት ሌላ ነው፣ እኛ ያሰብነው ሌላ ነው፣ የሆነው ደግሞ እግዚአብሔር ያቀደው ያሰበው ሌላ ነው አይደል? ስለዚህ ሁላችሁም ቪዲዮ እንዴት እንደሚሰራ ተምራችኋል አልተማራችሁም? እሺ፣ ስሜትን የሰውን ስሜት እንዴት መቆጣጠር እንደሚቻል ታሪክ እንዴት እንደሚነገር ተምራችኋል አይደል? ምናልባት የካሜራ አጠቃቀም የኤዲቲንግ ልምድ የልምድ ጉዳይ ሊያለያየን ይችላል እንጂ መሰረታዊ ህጉን አውቀነዋል አላወቅነው? በቃ ደና ኤዲተር ብታገኙ ደና ካሜራማን ብታገኙ ምን እንደምትሰሩ ታውቃላችሁ አይደል? ስለዚህ እዚህ ጋር የተቀመጠው ነጥብ ማለት ነው እዚህ ጋር የተቀመጠው ነጥብ በፍጹም በፍጹም ከእናንተ የወደፊት እጣ ፈንታ ጋር የሚገናኝ አይደለም። እሺ፣ እዚህ ጋር የተቀመጠው ነጥብ አንደኛ፣ ሁለተኛ፣ ሶስተኛ፣ ሰባኛ የሚለው ከእናንተ ወደፊት ጋር የሚገናኝ በፍጹም አይደለም። ሁላችሁንም ስለመጣችሁ ከልብ እናመሰግናለን። ሲታሰብ ሲታለም የከረመ የመልካም ዓላማ ውጤም ዛሬ ከብ ደርሶ ለማየት ጠንክረን ቆመናል በአንድነት። ገና ከጅምሩ በትበብ የቀሰምነው እውቀት እንዲያብብ ወገሻ ተብለን ተጠርተን ይኸው ተገኝተናል መሪ ሆነን። ወገሻንንኛ ወገሻንንኛ ለሀገር የቆመ የምንደው አርበኛ ወገሻንንኛ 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 ለሀገር የቆመ የምንደው አርበኛ ወገሻንንኛ ወገሻንንኛ
Yo